በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንሴብሖ ለእግዚአብሔር ዘረድአነ። በዚች ዕለት በዚች ሰዓት በአካልና በሐሳብ ከዓለም ለይቶ ከእርሱ ጋር አንድ ወደምንሆንበት ወደ ቤቱ የጠራን የሰበሰበን ሉላ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ እናትነቷ ስለ አማላጅነቷ ለመቤታችን ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን አሜን። ጸገብነ እግዚኦ እንበረከተ ቤትከ። ከቤትህ በረከትን እንጠግባለን። መዝሙረኛው ዳዊት በመዝሙር 65 ቁጥር 4 ላይ የተናገረው የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ነው። ይህንን ቃል የተናገረው በኑሮ ደካማ ዝቅተኛ የሆነ በቤቱ የሚበላ የሚጠጣ የሌለው አንድ ድሃ ቢሆን ኖሮ ላይገርመን ይችላል። ይህን ቃል የተናገረው ግን በቤተ መንግስት የሚኖር ምግበ ስጋ አማርጦ መመገብ የሚችል ለብዙዎች ተስፋ የሆነ ንጉሱ ዳዊት ነው። ምንም የደሃ ሀገር መሪ ቢሆን እንኳን እስራኤልን እየመራ በዘመኑ የገነነ ሰው ሆኖ ይቀርና ደሃ ህዝብ የሚመራም ቢሆን ደሃ መሪ የለም። መሪው ህዝብ ይራባል እንጂ መሪዎች አይራቡም። ህዝብ ይጠማል እንጂ መሪዎች አይጠሙም። እርዳታ የሚደረግላቸው ከባለ ጸጋ ከአያላን አገራት ድጋፍ የሚደረግላቸው ብዙ አገሮች አሉ። እርዳታ የሚለምኑ ብዙ መሪዎች አሉ። እነሱ ስለተራቡ ሳይሆን ስለ ህዝቡ ነው። ስለሚራበው ስለሚመሩት ስለሚያስተዳድሩት ነው። አንዳንድ ጊዜ ከክብራቸው የተነሳ ለራሳቸው ከማድላት የተነሳ የደሃ ህዝብ መሪ መባል የማይፈልጉ በረሃብ የሚሞት እልፍ ህዝብ በስራቸው ያለ የተራበ ህዝብ በቁጥሩ አነስተኛ እንደሆነ በረሃብ ምክንያት የሚሞት ህዝብ እነሱ በሚያስተዳድሩት አገር እንደሌለ በአደባባይ የሚናገሩ ለክብራቸው የሚጨነቁ ለሚወድቀው ለሚራበው ለሚጠማው ለህንጻ እግዚአብሔር የማይጨነቁ መሪዎች አሉ። ስጋውያን ስለሆኑ ሐሳባቸው ምድራዊ ስለሆነ ስልጣናቸውን የሚያራዝሙት በእንዲህ አይነት ንግግር የሚመስላቸው አፈቀላጤዎች ስለሆኑ ምንም አይመስላቸው። ዳዊት ግን እንደነዚህ ሰዎች እንዲናገር ህሊናው አልፈቀደም። የተሾመው በእግዚአብሔር የከበረው በእግዚአብሔር የሚያኖረው እግዚአብሔር ከቤተ መንግስት ይልቅ በቤተ እግዚአብሔር ተጥሎ መኖርን የሚወድ የሚፈቅድ መንፈሳዊ ሰው። ኃጢአት ሰርተሃል፣ እግዚአብሔርን አሳዝነሃል፣ በድለሃል ብለው
የእግዚአብሔር መልእክተኞች ነቢያት ወደ እሱ ቀርበው ሲናገሩት ከዙፋኑ ወርዶ ከቤተ መንግስት ወጥቶ አመድ ነስንሶ በመሬት ላይ ወድቆ እግዚአብሔርን የሚለምን መንፈሳዊ መሪ ነው። በቤተ መንግስቱ ከሚቆረጠው ጮማ ከሚቀዳው ጠጅ በእግዚአብሔር ቤት ያለው በረከት ስለሚናፍቀው ይሄ በረከት በሱ ህይወት ልዩ ትርጉም ስላለው ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናውር ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ደስ አለኝ ነው የሚለው። ከቤተ መንግስት ወጥቶ ወደ ቤተ እግዚአብሔር ብዙ ህዝብ እሱን ከሚፈልግበት በብዙ አጀብ ካለበት ወጥቶ እግዚአብሔር ፊት መቆም ያስደስተኛል አለ። ምክንያቱም በእግዚአብሔር ቤት ያለው በረከት ስለሆነ በሱ ቤት ያለው የሚያልቅ በእግዚአብሔር ቤት ያለው የማያልቅ የሱ ስልጣን የሚጠፋ የሚሻር በእግዚአብሔር ቤት ግን በልጅነት በማይጠፋ በማይሻር ስልጣን ለመክበር ጸገብነ እግዚኦ እንበረከተ ቤትከ ከቤት በረከትን እንጠግባለን አለ። ይሄ ቤት የበረከት ቤት ነው። ድሆች ጠግበው ባለጸጎች ረፍት አግኝተው የሚኖሩበት የበረከት ቤት የበረከት ቤት። በዚህ ቤት ውስጥ የሚሰዋው የክርስቶስ ሥጋና ደም ያስቀደሰው ህዝብ ሁሉ ሥጋው ደሙ ለመቀበል ቢሰለፍ አለቀ ተብሎ የማይመለስበት በነግሸን በነአክሱም በነቁልቢ በዚህ ይሄን በመሰለ ታላላቅ ካቴድራል በጾመ ፍልሰታ እንደ ዛሬው ባለው ታላላቅ በዓል በሴቱ በወንዱ ህፃናቱ ነጫጭ ለብሰው ይሰለፋሉ። የበረከት ቤት ስለሆነ ክብር ምስጋና ይግባው ለእግዚአብሔር። ከቤትህ በረከትን እንጠግባለን። ከቤትህ በረከትን እንጠግባለን። የበረከት ቤት ቅድስት ቤተ ክርስቲያን ጸበሉ በበረከት የተባረከ መሬቱ በበረከት የተባረከ መዝሙረኛው ዳዊት እግዚአብሔርን አንዲት ነገር ለምነዋለሁ አለ። ለዘላለም በቤቱ ተጠየይ ኖር ዘንድ በጉልበታችን ወድቀን በግንባራችን ተደፍተን አፈር ሳይሆን በረከት ይዘን የምንነሳበት ነጭ ልብስ ለብሰን ተንበርክከን ቆሽሸን ሳይሆን ነጽተን ረክሰን ሳይሆን ተቀድሰን የምንነሳባት የበረከት ቤት ቅድስት ቤተ ክርስቲያን የሱ ያደረገን እግዚአብሔር ክብር ምስጋና ይግባው። ይሄን ያወቁ ነዳያን፣ ይሄን ያወቁ ችግረኞች፣ ይሄን ያወቁ የለት ጉርስ የጎደለባቸው በቤተ መንግስት በባለ ጸጋ ቤቱ ዙሪያ ሳይሆን በቤተ መቅደሱ በር አንጥፈው ስመ እግዚአብሔር ጠርተው ተደስተው ኑሯቸውን ይገፋሉ። የበረከት ቤት ስለሆነች የበረከት እናት ድንግል ማርያም ሊቁ በረከተ ዚያኪ ያሉ ወጸጋ ወልድኪ ያንቺ በረከት የልጅሽ ጸጋ በእኛ ላይ ይደርብን ብሎ ለመነ። የሷ በረከት ምንድን ነው? የዚች ቤተ ክርስቲያን በረከት እስካሁን ተነጋግረናል። የድንግል ማርያም በረከት ምንድን ነው? በልተን የምንጠግበው ጠጥተን የምንረካበት ስሙን ጠርተን የምንድንበት ትልቁ በረከት ልጇ መድኃኒታችን ኢየሱስ ክርስቶስ ሊቁ አባ ሕርያቆስ በእንተዝ ናፈቅረኪ ወናቤኪ እስመ ወለድኪ ለነ መብላ ጽድቅ ወስቴ ሕይወት ዘባማን ድንግል ሆይ ስለዚህ እንወድሻለን እናከብርሻለን። የሚበላውን የሕይወት ምግብ
የሚጠጣውን የህይወት መጠጥ አስገኝተሽልናልና አለ። ክብር ምስጋና ይድረሳልና የበረከት ቤት ቤተክርስቲያን፣ የበረከት እናት ድንግል ማርያም፣ የበረከት አባት ቢሰጥ የማያልቅበት ባለጸጋ መድኃኒታችን ኢየሱስ ክርስቶስ። ጥቂቱን ማብዛት አይደለ የሌለውን ማስገኘት የሚችል በረከትን መስጠት ብቻ አይደለ እርሱ ራሱ በረከት ይሆነ። ቅዱስ ያዕቆብ በመልእክቱ በምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ከላይ ነው አለ። አሁን ዘመን አስተርዮ ብለን የምናከብረው እኮ በጎ ስጦታ ፍጹም በረከት የተገለጸበት ነው። ዛሬ በዚህ በታላቁ ካቴድራል በቅዱስ አማኑኤል ተሰብስበን በዕለተ ቀኑ ሁለት አሳና አምስት እንጀራ ያበረከተበትን ቀን አክብረናል። ይሄንን ያደረገላቸው እኮ ጥቂቱን እንዲህ ማበረከት የቻለ ጥቂቱን እንዲህ ማብዛት የቻለ በስጋዊው እንዲህ መመገብ የቻለ ጨርሰን ብንከተለውማ የበለጠ ያደርግልናል ብለው እንዲከተሉት ነበር፣ እንዲያምኑ ነበር። ነገር ግን ስጋው ያናቸውና ለለት የተሰጣቸውን በልተው የተሰጣቸውን ጠጥተው የተረፈውን አይተው አድንቀው ተበተኑ። እኛ ግን እንዲህ አይደለንም። እኛ ግን የተሰጠንን በልተን የተሰጠንን ጠጥተን ችግራችን ተናግረን ከችግራችን ተላቀን የምንበተን መሆን የለብንም። አንዳንዶች እንዲህ አይነት ጠባይ ያለናል። ከችግራችን ተላቀን ከህመማችን ተፈውሰን ጥያቄያችን ተመልሶ ለአንድ ቀን አውደ ምረት ላይ ሴቶች በልልታ ወንዶች በጭብጨባ አስብለን በጭብጨባው የምንጠፋ በልልታው የምንጠፋ አለን። ይሄን ሁለት አሳ አምስት እንጀራ የበሉ ሰዎች በልተው ጠጥተው ጠግበው አድንቀው ተመልሰዋል። በልልታና በጭብጨባ አስነግሮ መጥፋት የአድናቂ ጠባይ እንጂ የአማኝ ጠባይ አይደለም። ቅዱስ ዳዊት ከቤት በረከትን እንጠግባለን ያለው እኮ በመዝሙር 79 ላይ ሊተሰተልዮ እግዚአብሔር ይሰኒ ለኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። በእግሩ ለጊዜው በእግሩ ወደ ቤተ መቅደስ፣ ፍጻሜው ግን በሕይወቱ። ለዚህ ነው አምላካችን እግዚአብሔር ስለ ዳዊት ሲመሰክር ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ የሚያስብ በእግሩ ብቻ አይደለ በልቡም ተከትሎታልና እንደ ልቤ የሚያስብ አለ። እንደ ቃሌ የሚናገር የእሴይ ልጅ ዳዊትን አገኘው። ከእግዚአብሔር በረከትን ያገኘ ከእግዚአብሔር በረከትን የተቀበለ ከእግዚአብሔር በረከት የጠገበ ሰው ጥጋብ ቁንጣን የሚያጠፋው ሳይሆን ተስፋ፣ እምነት፣ ፍቅር እስከ መጨረሻው መስቀሉን ተሸክሞ እንዲሄድ ሊያደርገው ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ ልደቱን ስናስብ ብዙ ነገሮችን አብረን እናስባለን። በልደቱ ጨለማ ርቆ እረኞች ከመላእክት ጋር በብርሃን ሆነው አመስግነዋል። የበራው ጨለማው ርቆ የዓለም ብቻ አይደለም ልባቸውም ነው የበራው። ይሄ ብቻ አይደለም፣ ወደ ከብቶቹ በረት ሲገቡ ያዩት ነገር የሚያስደንቅ ነው። ሕፃኑን በእናቱ እቅፍ አይደለም ያገኙት። ሕፃኑ በተመቻቸ ቦታ ላይ ተኝቶ አይደለም ያገኙት፣ በከብቶቹ በረት ውስጥ በግርግም። ግርግም ምንድን ነው? ከብቶች የሚመገቡበት መመገቢያቸው። እናቱ ድንግል ማርያም በረከተ ዚያኪ አልነው፣ በረከትሽን ያልነው ወልዳ እንደ እናቶች
አቅፎ አልተኛችም በከብቶቹ መመገቢያ ላይ ያደረገችው የበጎች ረኛ እርሱ ለበጎቹ ምግብ ነው መመገቢያ ላይ ተኝቶ አገኙት ክብር መስጋና ይግባው በመኝታቸው ላይ አልተኛም በመመገቢያቸው ላይ ተቀምጧል የህይወት ምግብ የዓለም ምግብ የረሃብተኞች ምግብ ስለሆነ እርሱ በመመገቢያው ላይ ተቀምጧል ብሉኝ ጠጡኝ ሲል ነው ለዚህ ፍጹም በረከት ከላይ ነው ይሄ በረከት ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር ከኛ ጋር ሆነ አማኑኤል ተብሎ ከረሃበ ነፍስ ነፃ ያወጣን ሁለት አሳ አይደለም አምስት እንጀራ አይደለም በዛን ዘመን ከተደረገው ይልቅ በእኛ ዘመን የተደረገው ይበልጣል እኮ 5000 ብር አንድ ኩንታል ጤፍ በሚሸመትበት በ200 የጡረታ ደሞዝ ቤተሰብ የሚያስተዳድር የኢትዮጵያ ሕዝብ እኮ ነው ያለው ይሄ አይበልጥም እንዴ ክብር ምስጋና ይድረሰውና ይሄ እኮ የእግዚአብሔር በረከቱ ባይጨመርበት በተለይ ባሁን ሰዓት በበሬ ከመታረሰው ይልቅ በጥይት የሚታረሰው መሬት የመዛበት ነው በዝናብ ከመይረሰው ይልቅ በሰው ደም የሚታጠበው መሬት የመዛበት ሰዓት ነው ይሄንን ኃጢያታችንንና በደላችንን ሳይመለከት ዳግም በረሃብ ያልቀጣን በበረከቱ የጎበኘን አማኑኤል ክብር መስጋና ይድረሰው ከቤት በረከትን እንጠግባለን እስራኤል በምድረ በዳ ሚበላ ሚጠጣ በሌለበት በሲና በረሃ ሙሴን በዚህ በረሃ ውጥተህ በረሃብ ልትፈጀን ነው አሉት ወደ ግብጽ መልሰን አሉት ወደ ግብጽ አትመለሱ ወደ ባርነት ዳግም አትገቡም የምናመልከው አምላክም በበረሃ አያስርበንም ቆዩ ታገሱ አለ ከኛም የሚጠበቀው ይሄ ነው እግዚአብሔርን ታግሶ መጠበቅ እግዚአብሔርን እስከ መጨረሻው መጠበቅ ያስፈልጋል መታገስ ቆዩ ስንጠራው የሚሰማ ስንጠይቀው የሚመልስ አምላክ አለን አለ ወደ እግዚአብሔር ጠየቀ እግዚአብሔርም ፍጹም በረከት ያለው መና ከሰማይ አወረደ ግን እግዚአብሔር እንዲህ አለ ለዕለት ምግብ ብቻ ለነገ ብሎ እንዳያስቀምጡ ንገራቸው አለ የሰው ጸባይ አስቸጋሪ ነው ወንድሙ እየተራበ እሱ ለነገ ብሎ ያስቀምጣል የእግዚአብሔር ሰዎች እንዲህ አይነት ጠባይ የላቸው እንዲህ አያደርጉም እግዚአብሔር ከሚያስበው የተሻለ የኔ ሐሳብ ነው አይሉም ስለዚህ ሕዝበ እስራኤል ከሰማይ መና ወረደላቸው አንዳንድ ስግብግቦች እግዚአብሔርን የማያምኑ ለነገ ብለው ጨምረው ያዙ ለዛሬ የሚበሉት እንኳን ሳይቀር እጃቸው ላይ ተበላሸ ይላል እንዲህ ከመሆን እግዚአብሔር ይጠብቀን ብዙ ባለሀብቶች ብዙ ባለጸጎች በደዌ ተይዘው ሀብታቸው እጃቸው ላይ የተበላሸ በዚያው በዚህ በቅርብ ጊዜ እንኳን በቆሻሻ መጣያ ቦታ ዶላር ተጥሎ ገንዘብ ተጥሎ አልተገኘም ለቤተ ክርስቲያን ቢሰጡት ምናል በጨለማ ገንዳ ላይ ከመጣል በጨለማ እየዞሩ ለነዳያን ቢሰጡት ምናል አያችሁ ክርስትናው ሳይኖረን እምነቱ ሳይኖረን ሲቀር የሚደረግልንን የምናደርገውንም አናውቀው ማስተዋሉ ከኛ ይጠፋል እስራኤል እንዲህ አደረጉ የለት እንጀራ
ይበቃችኋል እየተባሉ ለነገ የሚያስብ አምላክ እንደሌለ አድርገው ጨምረው ያዙ እጃቸው ላይ ተበላሸ ይላል። ከእግዚአብሔር የተሰጠን ነገር ሳንጠቀምበት እያየነው እጃችን ላይ ተበላሽቶ ለህይወት የተሰጠን ለሞት እንዳይሆን እግዚአብሔር አስተዋይ ልቦና ያድለን። እግዚአብሔር በረከትን ይሰጣል። በሰራጥታ ያቺ መበለት ነብዩ እግዚአብሔር ኤልያስን ተቀበለችው። በአንደኛ ነገስት ምዕራፍ 18 ላይ የሚበላ ነገር አለሽ አላት። ዘመኑ ረሃብ ነው። ለአንድ ጊዜ ብቻ አለችው። ለአንድ ጊዜ የሚበላ አስቀድመሽ ጋግሪና አስቀድመሽ ለኔ ስጭኝ አላት። ለኔ ስጭኝ አማይናትና የእግዚአብሔር ሰውናትና በእግዚአብሔር በረከት ታምናለችና ጋግራ አስቀድማ ሰጠችው። ይሄን ማን ያደርጋል? እንኳን በረሃብ ዘመን ለአንድ ጊዜ ብቻ ይያለን አሁን ሞልቶን ተርፎን በጎረቤት እየተራበ የሚሞት እየተጠማ የሚሞት በቤታችን ደጅ ላይ በቤተ መቅደሱ በር ስንወጣ ስንገባ የምናያቸው ብዙ ነዳያን ይሉ እኛ ቤት እንጀራ እየተደፋ እኛ ቤት እንጀራ ያማረጥ እንዴት ሁሉ እግዚአብሔር በረከት ይግባ። እንዴት ብለን በልተነው ጤና ይሁን ጠጥተነው እንዴት እንርካ? በትንቢተ አጌ ምዕራፍ 1 ቁጥር 6 ላይ እግዚአብሔር በነብዩ አድሮ ሲናገር እንዲህ አለ፣ በላችሁ አልጠገባችሁ ጠጣችሁ አረካችሁ ማለት ደሞዙን ተቀብሎ በቀዳዳ ከረጢት እንደሚያስቀምጥ ሰው ሆናችኋል አለ። እውነት ነው። አሁን ዛሬ የብዙዎቻችን ደሞዝ በሽቤት የሚቆጠር ነው። 8000 9000 10000 ከዛም በላይ ደሞዝ ተቀባዮች ነን። እርካታ የለም፣ ደስታ የለም። ይቺ ሴት ግን ለአንድ ጊዜ ብቻ የሚጋገር አለኝ አለች። አስቀድመሽ ጋግረሽ ስጭኝ እሺ አለች። ጋግራ ሰጠችው። ያው ነው ጋግራ ቀድማን ብትበላ አለቀ፣ መሞቱ አይቀርም። ለሱም ብትሰጠው እሱም በልቶት እሷም ሳትበላ ይሞታሉ። ነገር ግን እግዚአብሔርን አምና ጋግራ ሰጠችው። በዕብራውያን ምዕራፍ 11 ቁጥር 5 ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ በእምነት ተወሰደ ይላል። እግዚአብሔር ወሰደው ይላል። እምነት በታምኖ እግዚአብሔር መኖር ይበልጣል በገንዘብ በስልጣን በወገን ከመታመን። ጋግራ ሰጠችው። ግን የሚደንቀው ነገር ምን እንደሆነ ታውቃላችሁ? ከበላ ከጠጣ በኋላ እሷም ልጇም ከበሉ ከጠጡ በኋላ ሞት ሲጠበቅ ነብዩ እግዚአብሔር ኤልያስ ምን አለ? የረሃቡ ዘመን እስከሚያልፍ ቤትሽ በበረከት ይምላላት። ቤቷ በበረከት መላ። ክብር ምስጋና ይግባው። አቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 22 ላይ በረከተ እግዚአብሔር ሰርሰ ጻድቃን፣ የእግዚአብሔር በረከት በጻድቃን ራስ ላይ ነው አለ። የእግዚአብሔር ሰዎች እንዲህ ናቸው። ብዙ ጊዜ ለቤተ ክርስቲያን ታቦት ቆሞ ጥላ ተዘቅዝቆ በአውደ ምረት ላይ ገንዘብ ስጡ ስንባል ቅር የሚለን ሰዎች አለን። ይቺ በሰራጥታ ያለች መበለት ሴት አስቀድማ ለነብዩ እግዚአብሔር ኤልያስ ባትሰጥ ኖሮ የረሃቡ ዘመን እስከሚያልፍ ቤቷ በበረከት አይመላም ነበር። እኛ የምንሰጠው እግዚአብሔር ለሚሰጠን በረከት ምክንያት የሚሆን ነገር እንጂ እኛ የምንሰጠው ስጦታ የእግዚአብሔርን ጎደሎ የሚሞላ አይደለም። የእግዚአብሔርን ቤት ችግር የሚቀርፍ አይደለም። በሉቃስ ወንጌል ምዕራፍ 22 ቁጥር 1 ላይ መድኃኒታችን ኢየሱስ ክርስቶስ ወንጌልን ካስተማረ በኋላ ምድራዊ ምጽዋት ውስጥ ገንዘባቸውን የሚጨምሩ ሰዎችን ተመለከተ ይላል። ምን አቶ? የወንጌሉን ፍሬ ነው የተመለከተው። የሚሰጡትን ገንዘብ አይደለም።
የወንጌሉን ፍሬ ምን ያህሉ ባስተማርኩት አምኗል ምን ያህሉ ሰምቶኛል ተቀብሎኛል ነው አንዳንዶቻችን እኮ ከንፈራችንን መጠን ትምህርቱን ሳይሆን አስተማሪውን አድንቀን ወደ ቤት ምን መለሳለና አንዷ በጣም ብዙ ጉባኤ ተከታተላለች አባቷ ይገርማቸዋል ከለታት አንድ ቀን እንደው ምን ተማርሽ ልጄ ዛሬ አለ ለዛሬውን ትምርትማ አታንሰዋለች እንደው ምን ተማርሽ እስኪ በምን ርዕስ አስተማሩ ራስንቱን ይዤው አለች ምንም አልያዘችማ ምን ትናገር ትምርቱን አስተማሪውን አድንቃለች እቤት እስክትደርስ ግን የትምርቱን ርዕስ እንኳን አልያዘች እቺ ምንም የሌላት ሴት ጌታ ሲያስተምር ልቧ ተነካና ያላትን 5 ሳንቲም ወስዳ በፊቱ አስቀመጠች አያችኋት አለ እቺ ሴት ምንም የላትም አለ ግን ትዳሯን ሰጠች ያላትን ሰጠች አለ ምን ፈልጋ ሰጠች በረከት ስለዚህ አለ ወንጌል በተሰበከበት ቦታ ሁሉ ተሰበካለ በአምስት ሳንቲም በአንድ ዲናር ልብን ነው የሚያየው እኔ ያለችኝ እቺ ናት ብዙ በሚሰጡት መካከል ብሰጣት ምን ትርጉም አለው ብላ ሳትሰስት ይቺ 5 ሳንቲም ሰጣ ወንጌል በተሰበከበት ተሰበክ ያለላት ጌታ አንገታቸውን ለሰይፍ ሰውነታቸውን ለስለት የሰጡት እለት እለት ቢነገርላቸው ቅር የሚለው ይመስላችኋል ይሄ እኮ ነው ሰዎች ያልገባቸው ሳንቲም ሰጣ በሳንቲም ውስጥ እምነቷን ገልጣ እምነት ልቧን ሰጣ ህይወቷን ኑሯን ሰጣ ከወንጌል ጋር እኩል ተሰበከች ከክርስቶስ ወንጌል አንድ ሆነች አንገታቸውን የሰጡት ደማቸውን ያፈሰሱት እነ ቅዱስ ጊዮርጊስ እነ ቅድስት አርሴማ ሲሰበኩ መድረኩን ተቆጣጠሩት ጌታን ሸፈኑት ይላሉ የሚያፌዙ አሉ አንገት ሰጡ ህይወት ሰጡ ጊዜ እኮ አይደለም የሰጡት ገንዘብ አይደለም የሰጡት ይሄንን ሲሰጡ ግን የሚበልጠውን እንደሚቀበሉ አውቀው ጸገብነ እግዚኦን በረከተ ቤትከ ከቤት በረከትን አገኘ እርሱ ወደሱ የሚመጡትን ባዶጃቸውን አይልካቸው እነዚህ በሁለት አሳ በአምስት እንጀራ በረከት እንዲጠግቡ ያደረጋቸው ሰዎች ወንጌል ሲሰበክ ቁጭ ብለው ሲያደምጡ መሸና እኛ ጋር አምሽተዋል እኛ ጋር ውለዋል ከዚህ ሄደው ራት አገኙ ስለዚህ እምናበላቸው ምን አላችሁ ብሎ ደቀ መዛሙርቱን ጠይቆ ነው ያደረገላቸው ህዝቡ ጠይቆ አይደለም ምን እንበላለን አመሸን ምን እንጠጣለን ካንተ ጋር ውለናል ብሎ አማሮ ጮሆ ድምፁን አሰምቶ አይደለም ወዘን በለን ሳአሉ ይሁ ፍቶተን ከህሊና አስቀድሞ ሐሳብን የሚመረምር ሳንለምነው የሚያስፈልገንን የሚያውቅ እርሱ የሚሰጥ እርሱ ይሄዝብ ከኛ ጋር አምሽቷል አለ እሱ ጋር ካመሸን ባዶጃችንን እንድንሄድ ፈቃዱ አይደለም እሱ ጋር ካመሸን ተርበን መተን ተርበን ውለን ተርበን እንድናድር ፈቃዱ አይደለም ስለዚህ አምላካችን እግዚአብሔር መራባችንን አይወድም አሁን የተቸገርነው ግን ስጋ ብቻ እየጠገበ ነፍስ እየተራበች ስጋ ሲጠግብ ነፍስ ስትራብ ረሃብ መጨረሻው ሞት ነውና ነፍስ ሞታ ስጋ ብቻ ወፍሮ ተንቀሳቃሽ ሬሳ እንሆናለን አባቶቻችን በገዳም የሚኖሩ በቤተ እግዚአብሔር በአታጽንተው የሚጸልዩት ስጋቸው ከስቶ ጠቁሮ የምታዩት ነፍሳቸው ወፍራ ነው የነፍስ መኖር ስጋን ከሞት ያድነዋል የስጋ መኖር ግን ነፍስን ይገላታል ለክርስቲያን የሚጠቅመው ደግሞ ነፍስ ኑራ ስጋ ቢሞት ነው ስጋን ከክፉ መሻቱ ጋር ሰቀል ነው ብሎ
ቅዱስ ጳውሎስ እንደተናገረ ከቤትህ በረከትን እንጠግባለን እግዚአብሔር ቤት መጥቶ የተራበ የለም የተራበ ቢኖርም ለመራብ ፈቃደኛ ስለሆነ እንጂ ማዕዱ ተዘርግቷል የማያልቀው ማዕድ የነፍስ ማዕድ ቃል እግዚአብሔር የነፍስ ምግብ ቅዱስ ሥጋው ክቡር ደሙ የሥጋ ምግብ ደግሞ የእግዚአብሔር በረከት አለ የተራብን ካለን መራባችን መጠማታችን ከእግዚአብሔር አለመስጠት ሳይሆን እኛ ለመቀበል ዝግጁ ባለመሆን ነውና የቸርነት አባት የምህረት ባለቤት የይቅርታ ጌታ በበረከቱ እንድንጠግብ በበረከቱ እንድንጎበኝ ቤታችን የበረከት ህይወታችን የበረከት እንዲሆን ለበረከት የተዘጋጀን ያድርገን ሐዋርያት አባቶቻችን ህይወታቸው በረከት ልብሳቸው በረከት ቅዱስ ጳውሎስ ሲያስተምር ውሎ ከህዝቡ ሲለይ ልብሱን ለበረከት እየቆረጡት አንዳንድ ጊዜ እርቃኑን ሁሉ የሚገባበት ነበር የቅዱሳን አባቶቻችን ህይወታቸው ልብሳቸው ሁሉ በረከት ነው ይቺ ቤተ ክርስቲያን ከጉልላቷ እስከ አጥሯ ድረስ በረከት ናትና እግዚአብሔር ቤት መተን ቢሰጥ ማልቅበት ቸርና ለጋስ ሁላችንንም እንደ ድካማችን የሚሸከም እርሱ አምባትና አምላክ ፊቱ ቆመን ባዶጃችንን እንዳንመለስ ቸርነቱ ትርዳን ጸገብነ እግዚኦ በረከተ ቤትከ ከቤት በረከትን እንጠግባለን መዝሙር 65 ቁጥር 4 የሰበሰበን ቃሉን እንድንሰማ በመስጋናም እንድንሳተፍ የረዳን የአባቶቻችን አምላክ የኛንም አባትና አምላክ ይክበር ይመስገን ይቆየን ወልድ ወልድ ወይሰ